ሰላም ጤና ይስጥልኝ እንደምን አላችሁ? የኢትዮጵያ ሪፖርተር ዲጂታል ሚዲያ ነው። ለሰዓቱ ያዘጋጀናቸውን ዜናዎች ወደ እናንተ እናደርሳለን። ከዜናዎቹ ጋር ሃይማኖት ሙልጌታ አብራችሁ ቆይታ አደርጋለሁ። መጀመሪያም አርስተ ዜና። አሜሪካ በኢትዮጵያ የሽብር ጥቃት ሊፈጸም ይችላል ማለቷን መንግስት ተቃወመ። አየርላንድ ዲፕሎማቶች የተባረሩት በኢትዮጵያ ጉዳይ ላይ በአለም አቀፍ መድረክ በማራመደው አቋም ነው ስትል ቅሬታዋን ገለጸች። የኤምባሲ ሰራተኞችን ወይም ቤተሰቦቻቸውን አባላት ከኢትዮጵያ ማስወጣት እቅድ እንደሌላት የሩሲያ ኤምባሲ አስታወቀ። ጆ ባይደን ስለ ዲሞክራሲ በጠሩት ጉባኤ ላይ ኢትዮጵያ፣ ቻይናና ሩሲያን ዓለም አካተታቸው እያነጋገረ ነው። ወደ ዝርዝሮቹ እናልፋለን። አሜሪካ በኢትዮጵያ የሽብር ጥቃት ሊፈጸም ይችላል ማለቷን መንግስት ተቃወመ። የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ጀሪ ፊልትማን በኢትዮጵያ በነበራቸው ቆይታ ሲመለሱ ከአሜሪካ ባለስልጣናት ባደረጉት ውይይት በኢትዮጵያ የሽብር ጥቃት ሊፈጸም እንደሚችልና በኢትዮጵያ የሚኖሩ የአሜሪካ ዜጎች ጥንቃቄ ሊያደርጉ እንደሚገባ ገልጸዋል። ይህንን ተከትሎ የአሜሪካ ኤምባሲ ትናንት ባወጣው መግለጫ ኢትዮጵያ ውስጥ የውጭ ሀገር ዜጎችና ቱሪስቶች ሊበዙባቸው በሚችሉ ቦታዎች የሽብር ጥቃት ሊፈጸም ይችላል ሲል በኢትዮጵያ የሚገኙ ዜጎችን አስጠንቅቋል። መረጃውን አስመልክቶ የመንግስት ኮሙኒኬሽን አገልግሎት ሚኒስትር ትናንት በሰጠው መግለጫ የኢትዮጵያውያን ደህንነት በኢትዮጵያውያን እንጂ በኤምባሲዎች መግለጫ አይረጋገጥም ሲል ምላሽ ሰጥቷል። ሚኒስትሩ ዶክተር ለገሰ ቱሉ መቀመጫቸውን አዲስ አበባ ያደረጉ አንዳንድ ኤምባሲዎች የኢትዮጵያን ደህንነት በማስመልከት የሚያወጡት መረጃ አሁናዊ ትክክለኛው ሁኔታ የሚገልጽ አይደለም ብለዋል። ከፌደራል ከአዲስ አበባ ከተማ አስተዳደርና ከኦሮሚያ ክልል መንግስት ከዙሪያው የጸጥታ ኃይሎች የተውጣጣ ግብረ ኃይል ህብረተሰቡን ባሳተፈ መልኩ በአዲስ አበባና በዙሪያው ባደረገው ጥብቅ ፍተሻ የሽብር ስምሪት የተሰጣቸው የጥፋት ኃይሎች ከነ ዝርዝር እቅዳቸውና ቁሳቁሳቸው መያዛቸውን ተናግረዋል። በዚህም ልዩ ልዩ የጦር መሳሪያዎች፣ የመገናኛ ሬዲዮዎች፣ ተቀጣጣይ ፈንጆች፣ የጦር ሜዳ መነጽሮች፣ የተለያዩ የጸጥታ አካላት ዩኒፎርሞች በቁጥጥር ስር መዋላቸውን ዶክተር ለገሰ ገልጸዋል። አየርላንድ ዲፕሎማቶች የተባረሩት በኢትዮጵያ ጉዳይ ላይ በዓለም አቀፍ መድረክ በማራምደው አቋም ነው ስትል ቅሬታዋን ገለጸች። አዲስ አበባ በአየርላንድ ኤምባሲ ሰሩ የነበሩ አራት ዲፕሎማቶች ኢትዮጵያን በሳምንት ውስጥ ለቀው እንዲወጡ የኢትዮጵያ መንግስት መወሰኑን ተከትሎ አየርላንድ ቅሬታ እንዳደረባት በውጭ ጉዳይ ሚኒስትሯ በኩል የወጣው መግለጫ ያመለክታል። ሀገሪቱ ዲፕሎማቶች የተባረሩት አሁን በኢትዮጵያ እየተካሄደ ያለው ጦርነትና የሰብአዊ ቀውስ አስመልክቶ በኢትዮጵያ ጉዳይ ላይ በዓለም አቀፍ መድረክ በማራመደው አቋም ነው ማለቷን የአየርላንድ የውጭ ጉዳይ ሚኒስትር በመግለጫው ጠቅሷል። ሚኒስትሩ ሳይመን ኮቭኔ ውሳኔው አሳዛኝ መሆኑን ገልጸው የኢትዮጵያ መንግስት በቅርቡ ውሳኔው እንደሚያስተካክልና ዲፕሎማቶቹም እንደሚመለሱ ተስፋ አደርጋለሁ ብለዋል። የኤምባሲ ሰራተኞች ወይም ቤተሰቦቻቸውን አባላት ከኢትዮጵያ የማስወጣት እቅድ እንደሌለ የሩሲያ ኤምባሲ አስታወቀ። በአዲስ አበባ ከተማ ያለው ሁኔታ የተረጋጋ መሆኑን የሩሲያ ኤምባሲ ትናንት ምሽት ባወጣው መግለጫ አሳውቆ የሩሲያ ዜጎች ለአስቸኳይ ጉዳይ ካልሆነ በስተቀር ወደ ሀገሪቱ ከመጓዝ እንዲቆጠቡ መክሯል። የአስቸኳይ ጊዜ አዋጅ መታወጁ በኢትዮጵያ ዋና ከተማ የዕለት ተዕለት ኑሮ ዘይቤ እና እንቅስቃሴ ላይ ምንም አይነት ለውጥ አላመጣም ሲል ኤምባሲው ገልጿል። ኤምባሲው እንደ ሁልጊዜው የተለመደ ስራውን እያከናወነ መሆኑን የገለጸ ሲሆን ሰራተኞች ወይም የቤተሰቦቻቸው አባላት ከሀገር የማስወጣት እቅድ እንደሌለ አስታውቋል። ጆ ባይደን ስለ ዲሞክራሲ በጠሩት ጉባኤ ላይ ኢትዮጵያ፣ ቻይናና ሩሲያን ዓለም አካተታቸው እያነጋገረ ነው። የአሜሪካው ፕሬዚዳንት ጆ ባይደን ከ110 ሀገራት መሪዎች ጋር ዲሞክራሲን በተመለከተ በመጪው ታህሳስ ወር ሊያካሂዱ ያላሰቡት የበየነ መረብ ጉባኤ ጠቅላይ ሚኒስትር አብይ አህመድን አላካተቱም። በጉባኤው ከኢትዮጵያ በተጨማሪ ሩሲያና ቻይና አልተጋበዙም። ይህንን ተከትሎም ሩሲያ ሀገራትን ለመከፋፈል የሚደረግ ነው ስትል የባይደንን የጉባኤ ጥሪ ኮንናለች። ከአፍሪካ እስካሁን ድረስ 13 ሀገራት በጉባኤው ላይ እንዲሳተፉ የተጋበዙ ሲሆን ግብጽና ሱዳን አልተካተቱም። ለዛሬ ያዘጋጀንላችሁ ዜናዎች እነዚህ ነበሩ። በሚቀጥል ጊዜ እስከምንገናኝ ሰላም።